የመስክ በዓላችን እንግዲህ ባቄላን በጥሬ ትራትሪ ሰብልን በስፋት ለማስራት በወረዳችን አንዱ የሚታወቀው የመስር ዝርያ ነበር። ምርምሩ ደግሞ ከዚህ በበለጠ የባቄላ ዝርያን በእኛ ወረዳ በትልቁ በስፋት እየሰራ የሚገኝ ምርምር ነው። ምርምሩ የመጀመሪያውን ስራ ቀድሞ እንደተባለው በኩሴ ቀበሌ ነው ጀምሮ የነበረው። በኩሴ ቀበሌ ጀመረውችን ነው የሚሰራው። የመጀመሪያው ቴክኖሎጂ ማፍለቅና ማላመድ ነው። ሁለተኛው ማስተዋወቅ ነው። ሶስተኛው ደግሞ የመነሻ ዘር ማቅረብ ነው ማለት ነው። ስለዚህ በቴክኖሎጂ ማፍለቁ ረገድ እስከዛሬ በርካታ ቴክኖሎጂዎችን ለዞናችን በማላመድና በማፍለቅ ከፍተኛ አስተዋጽኦ እያደረገ ያለ ማዕከል ነው። በዚህም አንደኛው እዚህ እናሪ ላይ ወሞረትና ጀሮ ላይ የምንሰራቸው ከዚህ በፊት የምስርና የስንዴ ስራዎች አሉ፣ የጤፍም ስራዎች አሉ። ዛሬ ላይ ደግሞ እንድንገናኝ ያበቃን እዚህ የባቄላ በማላመድ የተገኙ የወልቂና የሃጫሉ ዝርያዎች አሉ። ከዛ ውጪ በቴክኖሎጂ ብዜትና የቴክኖሎጂ ስልጣት ላይ በርካታ ስራዎችን እየሰራ ነው የሚገኘው ማለት ነው። በዚህም እስከዛሬ በርካታ ሄክታርና በርካታ አርሶ አደሮችን ከቨር ያደረገ የቅድመ ማስፋፋት ስራዎች ተሰርተዋል። ስራዎች በጤፍ፣ በማሽላ፣ በባቄላ፣ በምግብ ገብስና በምስር ላይ መጠናቸው የተለያየ ቢሆን በሀገረ ማርያም፣ እንሳሮ፣ ሞረትና ጀሩ እና የፍራተና ግድም ላይ ስራዎችን እየሰራ ነው የሚገኘው ማለት ነው። ዘንድሮ ትንሽ ያጋጠሙን የዘር ችግሮች የዘር እጥረት ነበሩ። እሱንም በአርሶ አደር ካርሶ አደር በማለዋወጥና የሚመለሱትን ዘር ደግሞ ወደዛው ወደ ዘር ሲስተም ውስጥና ወደ አርሶ አደሩ ተመልሶ እንዲገቡ በማድረግ የተለያዩ ስራዎችን በዚህ በወረዳ ላይ ሰርተናል ማለት ነው። ሌላው በሚቀጥለው አመት ደግሞ ዘንድሮ እየተሰሩ ያሉ የተለያዩ የሰብል ዝርያዎች ለማስለቀቅ ስራዎችን እየጨረሰን ያለው አንደኛው ከዚህ ከሃጫሉ የተሻለ የባቄላ ዝርያ በሚቀጥለው አመት አስለቅቀን ወደ አርሶ አደሩ እናስገባለን ብለን እናስባለን። የነጭ ሽንኩርት ዝርያም ዘንድሮ ላይ የምናስለቅቀው ይሆናል ማለት ነው። እሱም የቬሪፊኬሽን ላይ ያለ ስራ ነው። ሌላ አምና ላይ አንድ የማሽላ ዝርያ አስለቅቀናል። እሱም የግብርና ባለሙያዎችና አመራሮች ጋር እየሰራ ነው የሚገኘው። በዚህም ባለፉት 2-3 አመታት ከፍተኛ ውጤት እያገኘን ነው የምንገኘው። ለዚህም አንደኛው ምሳሌያችን የዚህ ወረዳ አመራሮችና የባለሙያዎች ናቸው። ለዚህም በማዕከሉ ስም እጅግ በጣም ማመስገን እወዳለሁ ስለተደረገልን አቀባበልና ስራዎች። በመቀበል በማስፋት ደረጃ ብዙ ችግር እያየን አይደለም ያለው። ትናንትም ማሳግርትና አንጎለላ ላይ በተለይ ከግብርና ትራንስፎርሜሽን ጋር ትልቅ እገዛ እየተደረገ በነበረበት ሌሎችም አካላት ባሉበት የቢራ ገብስ ላይ በዓል አክብረናል። እዚህም በተመሳሳይ መንገድ የሚነሳው የዘር ጥራት ችግርና የዘር አቅርቦት ነው። በተለይ ምስር ላይ ያው እንደ ሞረትና ጅሩ ከምርት ውጭ የሆነበት ሁኔታ ነው ያለው እንደ ዞናችንም። ሌላኛው ትልቅ ስጋት የነበረው ከዛሬ አመት በፊትም ከአቶ አብይ ጋር ውይይት ያደረግንበት በዞናችን የጥራጥሬ ሰብሎች አደጋ ውስጥ ናቸው ያሉት። የተሻሻለ ዝርያዎች መምጣት ካልተቻለ አርሶ አደራችን ጤፍና ስንዴ በማምረት ብቻ ለውጥ ያመጣል ተብሎ የሚታሰብ አይደለም እና ይሄን ውይይት ተደርጎበታል። የምርምር ማዕከሉም በርካታ ዝርያዎችን ጥረት አድርጓል። ለዚህ ለተመራማሪዎቻችንም በጣም አክብሮት ነው ያለን። በርካታ ወረዳዎች ላይ
ብዙ ተስፋ ያላቸው የተለያዩ ዝርያዎች የተለያየ ሰብል አይነቶች የጥራጥሬ አይነቶች የጀመሯቸው አሉ። ይሄ ተጠናክሮ እንዲቀጥል እንፈልጋለን። የተጀመሩትን በማስፋት ይሄንን ባቄላ በባለፈው አመት ኩሳዬ ላይ ይመስለኛል በደንብ ለማየት ሞክረናል። አርሶ አደሮቻችን ደግሞ እርስ በርስ የዘር ልውውጥ በማድረግ እንደዚህ ሰፍቶ በማየታችን ደግብርናም ደስተኞች ነን። ሁለት ነገሮችን እንሰራው በተለይ ከዘር መመለስ ጋር ተያይዞ አርሶ አደሩ ጋር ብዙ ጊዜ ያው በመጓጓት ዘርን ካንዱ አንዱ የማሰራጨት ልምዱ ቢኖርም አንዳንድ ቦታ ያለው ስነነት ስላለ እሱን ያው በስንዴ ዘር አምራችነትም የሚታወቅ ወረዳ ስለሆነ ወደ ጥራጥሬው ማስፈተን ዘሬ መመለስ ባህላችንን እያጠናከረ መሄድ ይጠይቃል ብዬ አስባለሁ። ምክንያቱም ወደ አርሶ አደሩ ከገባ በኋላ ለናሰፋ ምን ይችላል እርስ በርሳችን በመናደርገው ልውውጥ ነው። ሌላኛው ምን ሰራው በተቋም ደረጃ ዘር አባጂ ዩኒየኖች አሉ። በነሱ በአርሶ አደሩ ማሳ እየተባዛ ያለው ነገር በባለፈው አመት ምናልባት ደረጃውን ሳንጠብቅ ወቅቱ ወቅ ስራ መጠናከር አለበት። ካልሆነ ዘላቂነት የሚረጋገጥ አይደለም መላ አርሶ አደራችንን ማዳረስ አንችልምና ይሄ እንዲጠናከር እንፈልጋለን። በእኛ በኩል በርካታ የተጀመሩትን ስራዎች በጋራ ነው በቅንጅት እየሰራን ያለነው እነሱን እናሰፋለን። ይሄንን ጥረት ላደረጋችሁ ግን አርሶ አደሮችም የግብርና ባለሙያዎችም እና ምርምር ማዕከሉንም በትልቅ አክብሮት እንደመምሪያ ማመስገን እንፈልጋለሁ። ያው ትልቅ ልፋት ነው ዛሬ ላይ ስናየው እንዲህ መልካም ሆኖ ስናየው ደስ ይለናል። ግን ደግሞ ስራው በጣም አድካሚ አልፊ ወደዚህ ወደ ሙሴ ቀበሌ ክላስተር በአል ወይም ያርሶ አደር በአል በሰላም መጣችሁ ማለት ወዳለሁ። ከዛ በመቀጠል ይሄን በአል ከመዘጋጀቱ በፊት ብቻ አጭር ገለጻ ለማድረግ ሞክራለሁ። ያው በመጀመሪያ አምና ጀምረን ነው ወደ ጥራጥሬ ክላስተር የገባ ነው በስፋት። ከዚህ በፊት አይደለም በክላስተር ቀርቶ በብትንትን ባቄላን ፈልጎ ማግኘት እዚህ ቀበሌ ላይ ብቻ አይደለም እንደወረዳ በጣም አስቸጋሪ ነው። በመጥፋት ላይ ያለ ሰብል ነው ባቄላ። ካምና ጀምረን እንግዲህ ሰፊ ንቅናቄ በማድረግ የተለያዩ ግንዛቤ ማስጨበጫ ስልጠናዎች በማዘጋጀት ወደ ባቄላ ክላስተር የመጣንበት ሁኔታ ነው ያለው። እንግዲህ ያው መጀመሪያ ክላስተር ስናደራጅ ማሳ መረጣ ነው ያደረግነው። ይሄ የአካባቢ ለባቄላ ተስማሚ ነው አይደለም የሚለውን ክራይቴሪያውና ያሟላ ለያሟላ የሚለውን እንደ ባለሙያ ካጠናን በኋላ ቀጥሎ ኮሚቴ ማደራጀት ነው። ይሄር ነው አራት ኮሚቴ ከሰብሳቢ እስከ ቁጥጥር ድረስ አራት ኮሚቴ ያደራጀን። ከዛ በመቀጠል 24 ወንድ አርሶ አደሮችና 3 ሴት አርሶ አደሮች በድምሩ 27 አርሶ አደሮችን የመተማመን ስራ ሰራን። ለባቄላ የሚፈለገውን የግብአት መጠን እንዲያሟሉ አደረግን። ብድር አመቻቸን። እዚህ ባቂ 7 ሄክታር ነው በጥቅሉ ይሄ የምታዩት። ከዛ ይጀምራል እስከ ታች ድረስ ይሄዳል። በጂፒኤስ ተለክቷል። ይሄን ካረግን በኋላ ያው ብዙን ጊዜ በጥራጥሬ ሰብር ላይ አርሶ አደራችን ባቄላ ላይ ብቻ አይደለም ግብአት አይጠቀምም። ስለዚህ ኤክስቴንሽኑ በሚያዘው ወይም ምክረ ሐሳቡ በሚያዘው ፐር ሄክታር 1 ኩንታል
በጥቅሉ 7 ኩንታል እዚ ክላስተር ላይ ተቀምለየው።